ሰላም ዴት ቆያችሁ ሆኖ ዲያማ ዲጂታል ተመልካቾቻችን ለረቡዕ ዳር 7 2015 ረፋድ ያገኘናችሁ አዳዲስ መረጃዎች ይዘን ቀርበናል። በዚህ መረጃ ሰዓታችን የኢትዮጵያ ተፋላሚ ኃይሎች የፈረሙት ስምምነት ካልተከበረ አሜሪካ ማዕቀብ ልትጥልላለሁ ማለቷ ተሰምቷል። ይህና ሌሎችንም ጉዳዮች አካተናል። እስከ ፍጻሜው አብራችሁን ቆይታችሁ እንድትከታተሉን በአክብሮት እንጋብዛለን። ውድ ቤተሰቦች እንደሁልጊዜውም ለእናንተ የምናደርሳቸውን ቪዲዮዎች ላይክ እያላችሁ ለወዳጆቻችሁ ሼር ብታደርጓቸውም ደስ ይለናል። አሁን ወደ ዜናዎቹ እናልፋለን። በቀዳሚነት ወደ ያዝነው መረጃ ስናመራ የኢትዮጵያ ተፋላሚ ኃይሎች የፈረሙት ስምምነት ካልተከበረ አሜሪካ ማዕቀብ ልትጥል እንደምትችል አንድ የአገሪቱ ባለስልጣን አስጠንቅቀዋል። የኢትዮጵያ መንግስትና የትግራይ ኃይሎች የተፈራረሙት ስምምነት ተግባራዊ ካልሆነ አሜሪካ ማዕቀብ ልትጥል እንደምትችል በፕሪቶሪያና በናይሮቢ የተደረጉ ድርድሮችን በቅርብ የተከታተሉ አንድ ከፍተኛ የዩናይትድ ስቴትስ የውጭ ጉዳይ ሚኒስትር ባለስልጣን አስጠንቅቀዋል። ባለስልጣኑ ይህን ያሉት ትናንት ማክሰኞ ህዳር 6 2015 በቴሌኮንፈረንስ ለጋዜጠኞች በሰጡት ዘለግ ያለ መግለጫ ነው። ማንነታቸውም ሆነ ከየት ሆነው መግለጫውን እንደሰጡ ከመግለጽ የተቆጠቡትን ይህ ከፍተኛ ባለስልጣን የአሜሪካ የአፍሪካ ቀንድ ልዩ ልዑኩ ማይክ ሀመር የትግራይ ተደራዳሪዎችን ከናይሮቢ ወደ መቀሌ ይዘው በተጓዙበት ወቅት ከህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ጋር መገናኘታቸውን ተናግረዋል። ልዩ ልዑኩ ወደ አዲስ አበባ ከተመለሱ በኋላም ጠቅላይ ሚኒስትር አብይ አህመድና ምክትል ጠቅላይ ሚኒስትር ደመቀ መኮንን ጨምሮ ከከፍተኛ የኢትዮጵያ መንግስት ባለስልጣናት ጋር መገናኘታቸውን አረጋግጠዋል። ሁሉም ይህን ስምምነት ተግባራዊ ለማድረግ ያላቸውን ጽኑ ቁርጠኝነትና የፕሪቶሪያው ቋሚ ግጭት ማቆም ወደ ዘላቂ ሰላም እንዲያመራ ጽኑ ፍላጎታቸውን ደግሞ ገልጸዋል ሲሉ ልዩ ልዑኩ ከአዲስ አበባና ከመቀሌ ባለስልጣናት አዎንታዊ ምላሽ እንዳገኙ አስረድተዋል። ማይክ ሀመር በትላንቱ የአዲስ አበባ ቆይታቸው ከአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ ማህመድ ጋር ተገናኝተው በፕሪቶሪያና ናይሮቢ በተደረሱት ስምምነቶች ላይ አሜሪካ ስለምታደርገው ቀጣይ ድጋፍ መነጋገራቸውን ጠቁመዋል። በትላንቱ ጋዜጣዊ መግለጫ ለአሜሪካ የውጭ ጉዳይ ሚኒስቴር ባለስልጣን ከቀረቡላቸው ጥያቄዎች ውስጥ በትግራይ የሚገኙ የኤርትራ ወታደሮችና የአማራ ልዩ ኃይል አባላትን የተመለከተ ይገኝበታል። ሁለቱ ኃይሎች ከትግራይ ለቀው የመውጣት አዝማሚያ እያሳዩ ባለመሆኑ አሜሪካ ተጨማሪ ማዕቀብ የመጣል አማራጭን ትከተል እንደሆነ ጠየቁት ባለስልጣኑ አዎንታዊ ምላሽ ሰጥተዋል። ስምምነቱ የኤርትራ ወታደሮችን ብቻ ሳይሆን በአሁኑ ወቅት በትግራይ የሚገኙ የአማራ ልዩ ኃይሎችንና የአፋር ሚሊሻን እንዲወጡ ጥሪ ያቀርባል ያሉት የአሜሪካ ውጭ ጉዳይ ሚኒስትር ከፍተኛ ባለስልጣኑ የኢትዮጵያ መንግስትና የትግራይ ባለስልጣናት መውጣታቸውን ለማረጋገጥ ቁርጠኛ ናቸው ብለዋል። እነዚህ ኃይሎች ከትግራይ ካልወጡ አሜሪካ ስምምነቱ መከበሩን ለማረጋገጥ ማዕቀብ ልትጥል እንደምትችል ባለስልጣኑ ለጋዜጠኞች ጠቁመዋል። እንደ ፖሊሲ መሳሪያ ዩናይትድ ስቴትስ ሁልጊዜም የማዕቀብ አማራጭ አላት ያሉት የውጭ ጉዳይ መስሪያ ቤቱ ከፍተኛ ባለስልጣን ይህን አማራጭ መቼና እንዴት ልትጠቀም እንደምትችል አስረድተዋል። ባለስልጣኑ በሰብአዊ መብቶች ጥሰቶች ተጠያቂ የሆኑ ተዋናዮችን ተጠያቂ በማድረግ ረገድ ይህ ስምምነት መከበሩን ለማረጋገጥ በሚደረግ ጥረት ማዕቀብ ለመጣል አናመነታም ሲሉ አገራቸው ልትወስድ የምትችለውን ጠበቅ ያለ እርምጃ በግልጽ ተናግረዋል። ወደ ተከታዩ መረጃችን ስናልፍ የሀገራዊ ምክክር ኮሚሽን ኮሚሽነር ፕሮፌሰር መስፍን አርአያ ለህዳር የታቀደው ሀገራዊ ምክክር እስከ ዓመቱ አጋማሽ ሊራዘም እንደሚችል መናገራቸው ተዘግቧል። ባለፈው ዓመት የተቋቋመ የሀገራዊ ምክክር ኮሚሽን ኮሚሽነር ፕሮፌሰር መስፍን አርአያ ለህዳር የታቀደው ሀገራዊ ምክክር እስከ ዓመቱ አጋማሽ ሊራዘም እንደሚችል መናገራቸውን ዶቼ ቬለ ነው የዘገበው። ኮሚሽነሩ መስፍን ለዜና ምንጩ እንዳሉት ውይይቱ የሚጀመርበት ጊዜ ወደፊት የተገፋው ሂደቱ ጥንቃቄ ስለሚጠይቅና በቅድሚያ መከናወን ያለባቸው ተግባራት በመኖራቸው ነው። ኮሚሽነሩ ኢትዮጵያውያን በአንድነት መኖር የሚችሉት በውይይት ብቻ መሆኑን መጠቆማቸውንም ዘገባው አመልክቷል። በመጨረሻም የትግራይን ህዝብ የራስን እድል በራስ የመወሰን መብት በቀጣይ ማረጋገጥ እቅድ መያዛቸውን የህወሓት ቃል አቀባዩ ገልጸዋል። ከፌዴራል መንግስት ጋር በደቡብ አፍሪካ ፕሪቶሪያ በተፈረመው የሰላም ስምምነት ህወሓትን ወክለው የፈረሙት ቃል አቀባዩ አቶ ጌታቸው ረዳ የትግራይን ህዝብ የራስን እድል በራስ የመወሰን መብት በፖለቲካ ውይይት የማረጋገጥ እቅድ መያዛቸውን ገልጸዋል። አቶ ጌታቸው ይህን ያሉት በጦርነቱ በመቶ ሺዎች የሚቆጠሩ ሰዎች በረሃብና በግድያ ሞተው በአስር ሺዎች የሚቆጠሩ ሴቶችም ለጾታዊ ጥቃት ሰለባ ሆነውና የተለያዩ ጥሰቶችም ተፈጽመው ከዚህ ሁሉ በኋላ ትግራይ ምን አተረፈች በሚል ከቢቢሲ ለተሰነዘረላቸው ጥያቄ በሰጡት ምላሽ ነው። በምላሻቸው ከጦርነት የሚገኝ ትርፍ የለም ያሉት ጌታቸው ህልውናችንን ለማረጋገጥ የሚያስችል አቋም ይዘን ትርፍ ሳይሆን ቢያንስ እንካሳለን ብለን እናምናለን ሲሉ ከድርድሩ በኋላ ለማግኘት ያለሙትን ገልጸዋል። የዜና ተቋሙ የትግራይ ካሳ ምን ይሆናል በሚል ላስከተለው ጥያቄ የህወሓት ዋና ተደራዳሪው ሲመልሱ ህዝቡ ምኞቱንና ፍላጎቱን ወይ አገር ይሁን ወይ የሆነውን ይሁን እኔ መወሰን ስለማልችል ሙሉ በሙሉ የሚያረጋግጥበትን ሁኔታ መፍጠር ነው ካሳው ብለዋል። አያይዘውም ይህን ለማድረግ በሰላማዊ መንገድ ወይም በጦርነት የምንችለውን ሁሉ እናደርጋለን፣ የትግራይ ህዝብ ይህን ከማድረግ ወደ ኋላ አይልም በማለት አክለዋል። ጨምረውም ከፌዴራል መንግስት ጋር በነበረው ድርድር የተቀበሉት የተኩስ አቁም መሆኑን በመጥቀስ ተኩሱ ከቆመ በኋላ የፖለቲካ ውይይት ይቀጥላል፣ በፖለቲካ ውይይት የትግራይን ህዝብ
ህዝብ የራስን እድል በራሴ መወሰን መብት ካላረጋገጥኩኝ ተኩስ ለማቆም ስለወሰንኩ ብቻ የሚቀበለኝ ሰው ይኖራል ወይ ሲሉ ጥያቄውን በጥያቄ መልሰዋል። አቶ ጌታቸው የትግራይ ህዝብና የትግራይ ሰራዊት እኔ እንደፈለኩ የምነደው አይደለም ሲሉም ነው የተናገሩት። ፌደራል መንግስቱም ይሁን ዓለም አቀፍ መንግስታት ይሁኑ ማንም ይሁን የትግራይን ህዝብ ፍላጎት ከማሟላት ውጪ አማራጭ ያለው አይመስለኝም ያሉት ጌታቸው ዋናው ተኩስ ይቁም፣ የትግራይ ህዝብ እርዳታ ይቅረብለት፣ አገልግሎት ያገኝ፣ በፖለቲካ ውይይት በሰላማዊ መንገድ የሚፈታ ነገር ካለ እናያለን፣ መፍታት ካልተቻለ ትጥቅ ይፍታ ስላልኩት የሚፈታ ሰራዊት የለንም ብለዋል። ከዚሁ ጋር በተገናኘ ጦርነቱ አብቅቷል የተባሉት ጌታቸው እንዳላበቃ በመግለጽ ተኩስ አቁመናል፣ ጦርነቱ አለቀ ማለት አይደለም ሲሉ መልሰዋል። ውድ አምባ ዲጂታል ተመልካቾቻችን ለሰዓቱ ያዝናቸው መረጃዎች እነዚሁ ነበሩ። በሌሎች መረጃዎች ዳግም እናገኛችኋለን። እስከዚያው ድረስ በሰላም ቆዩን። እነዛ ጉዳዮች ቤት ታባሽ